ሰላም ጤና ይስጥልኝ አጎራ ቤተሰቦች ብስራት ነኝ። በዛሬው ቪዲዮአችን ላይ የማሳያችሁ እንዴት አድርጋችሁ ሜታማስክ ዋሌታችሁን ደግሞ በኮምፒውተራችሁ ላይ እንዲሁም ክሮም ላይ በመጫን እንዴት መጠቀም እንደምትችሉ ነው። አሁን እዚህ ጋር በስክሪኑ ላይ እንደምትመለከቱት የሜታማስክ ትክክለኛ ኦፊሻል ዌብሳይቱ ይሄን ነው የሚመስለው። ሊንኩን ዲስክሪፕሽን ላይ ያስቀምጥላችኋለሁ። በሱ ገብታችሁ ወደዚህ ፔጅ መምጣት ትችላላችሁ። ስለዚህ ሁሌም ሜታማስክ ዳውንሎድ የምታደርጉ ከሆነ ከዚህ ትክክለኛ ዌብሳይት ላይ መሆኑን እርግጠኛ ሆኑ ማለት ነው። ልክ እንደዚህ ከገባችሁ በኋላ እዚህ ጋር እንደምታዩት ዳውንሎድ ፎር ክሮም የምትላለች እቺን ክሊክ ታደርጋላችሁ ማለት ነው። የዚህን ጊዜ እንደምትመለከቱት ወደ ክሮም ዌብ ስቶር ሄድና ኤክስቴንሽኑን አድ እንድታደርጉ እንደዚህ ያመጣላችኋል። አርት ክሮም የምትለውን ክሊክ ታደርጋላችሁ። ከዛ እዚህ ጋር እንደምታዩት አድ ኤክስቴንሽን የሚል ይመጣል። እሱን መልሳችሁ ትነካላችሁ ማለት ነው። አዲሱ ክሮም ላይ ከሆናችሁ እዚህ ጋር ከላይ ነው የሚመጣው። ድሮ ላይ ከሆናችሁ ታች ጋር ነው የሚመጣው። ላይ ጋር ካለመጣላችሁ አፕዴት ማድረግ ይኖርባችኋል ማለት ነው ክሮማችሁን። ልክ ይሄ እዚህ ጋር እንደምታዩት ዳውንሎድ አድርጎ ሲጨርስ አንዴ ክሊክ እናደርገዋለን ማለት ነው። እንደምታዩት እዚህ ጋር አሁን ጨረሰ። ከዛ አንዴ ብቻ ክሊክ አድርጉት ማለት ነው ከላይ። ከዛ እቺ ቼኪንግ እያደረገች ነው። ትንሽ ነው የሚቆየው፣ ብዙም አይደለም እንደምታዩት። ከዛ ይመጣል ማለት ነው አድ ያደርግላችሁና ከዛ እንደምታዩት እንደዚህ አድ አድርጎ አሁን እንደምታዩት እንደዚህ ይመጣ። ከዛ እዚህ ጋር እንደዚህ ሲመጣ ምንድነው የሚጠይቃችሁ? አግሪ ያርጋችሁ ወደ ሜታማስክ ተርሞቹን ግቡ ነው። እዚህ ጋር ክሊክ ታደርጋላችሁ ማለት ነው። ከዛ አሁን ይሄንን ቪዲዮ በእርግጠኝነት የምታዩ ልጆች ኦሬዲ ስልካችሁ ላይ ኖሮ ስለሆነ ኢምፖርት ነው የምታደርጉት ማለት ነው። አዲስ ክሬት ማድረግና መግባት ደግሞ ከሆነ እያያችሁ ያላችሁ ልጆች ሌላ ቪዲዮ አለ የሰራውላችሁ እንዴት አድርጋችሁ ክሬት አድርጋችሁ መግባት እንደምትችሉ እሱን ቪዲዮ ማየት ትችላላችሁ ማለት ነው። አሁን እኛ ምንድነው የምናደርገው? ኦሬዲ ያለን ልጆች ስለሆናችሁ ይሄ እያያችሁ ያላችሁት ስልካችሁ ላይ አለ። ዝም ብላችሁ ፓስወርድ ሎጊን አድርጋችሁ አይደለም ሌላ ቦታ ሜታማስክ ስትጠቀሙ ወይም ሌላ ቦታ ላይ ሌላ ዲቫይስ ላይ ሜታማስክ ዋሌታችሁ ስትጠቀሙ የምትገቡት እንደ ሌሎች ፕላትፎርሞች ዩዘር ኔም እና ፓስወርድ አስገብታችሁ አይደለም። እዚህ ላይ ኢምፖርታንት ኤግዚስቲንግ አካውንት ብላችሁ ነው የምትገቡት። በዚህ ጊዜም እንደምታዩት እንደዚህ አይነት ነገሮች ያወራል። ይሄን ዝም ብላችሁ አግሪ ብላችሁ ለፉና እነዚህ ነው የሚጠይቃችሁ። ሪከቨሪ ፍሬዝ ይባላሉ። እነዚህ 12 ቁጥሮች አካውንት ክሬት በምታደርጉበት ሰዓት ላይ የነበሩ የተሰጣችሁ 12 ወርዶች ናቸው ማለት ነው። እነዚህን ወርዶች እዚህ ጋር በተርታ ልክ እዛ ላይ ተጽፎ እንደነበረው አንደኛ ላይ ተጽፎ የነበረው ሁለተኛ ተጽፎ የነበረውን እንዳጻጻፉ ነው የምታስገቡት። ዝም ብላችሁ መደርደር አይደለም። አንደኛ ላይ ያለውን አንደኛ፣ ሁለተኛ ላይ ያለውን ሁለተኛ፣ ሶስተኛ ላይ ያለውን እንደዛ ማለት ነው። እዚህ አሁን እነሱ ስጽፍ ጊዜ እንዳንፈጅ ይሄንን ጽፌ እመለሳለሁ ማለት ነው። እሺ ጋይስ ጽፌ መጥቻለሁኝ። እንደምታዩት 12ቱንም እንደዚሁ ሞልቻቸዋለሁ። ስትሞሉትም እንደዚህ ነው ነጥብ ብሎ ነው፣ ቃላቶች አይታዩም። ሞር ሲኪዩር ለማድረግ እንዲሁም ደግሞ እንደዚህ የምደረድሯቸው ጽሁፎችስ ካፒታል ሌተር አትጠቀሙ። ሞስትሊ በስሞል ሌተር ነው ወርዶቹ መጀመሪያም ፍሬዞቹ የተሰጧችሁ። ድንገት ኢንኬዝ ምናልባት ካለ ካፒታል ግን ምን ካፒታል ያለበትን ካፒታል ታረጋላችሁ። ሞስትሊ ግን እስከዛሬ ከተጠቀምኩት ከማውቀው የሚሰጣችሁ ስሞል ሌተሮች ብቻ ስለሆኑ ሁሌም ቻፕስ ሎክ አለመብራቱን እርግጠኛ ሆኑ ማለት ነው። ኪቦርዳችሁ ላይ ምናልባት ተሳሳተ ነው አለ ብላችሁ ሹር መሆን ካከበዳችሁ ማየት ከፈለጋችሁ ጫይን ምልክቷን ለምሳሌ አንዷን ብታበራት እንደምታዩት ለምሳሌ አንዱን ወርድ ያሳያል። በዚህ መልኩ ማየት ትችላላችሁ ማለት ነው። ከዛ ኢን ታረጋችሁ በኋላ እዚህ ጋር ኮንፊርም ሲክሬት ሪከቨሪ ፍሬዝ የምትላለች እሷን ክሊክ ታረጋላችሁ። የዚህ ጊዜ ላይ ምን ይጠይቃችኋል? ፓስወርድ ክሬት እንድታደርጉ ማለት ነው። ይሄ ፓስወርድ የሚጠቅማችሁ ዲቫይሱ ላይ እዚህ ዲቫይስ ላይ የሆነ ሰውን እዚህ ጋር ትመጣለች ኤክስቴንሽኗ አሳያችኋለሁ። እዚህ ጋር መጣችሁ የሆነ ሰው ከናንተ ውጪ ይሄንን አክሰስ ለማድረግ ቢፈልግ አይችልም ማለት ነው። እዚህ አካውንት ላይ መግባት አይችልም። ምን ማድረግ አለበት? ፓስወርዱን ማወቅ አለበት ማለት ነው። እዚህ ዝም ብሎ ኦፕን አይሆንም ማለት ምን ማለት ነው? የሆነ ኮምፒውተር ኢንስታል አድርጋችሁ ነገር ከጨረሳችሁ በኋላ ፓስወርድ ትሰጡታላችሁ። ያን ኮምፒውተር አክሰስ ሰው እንዳያደርግ ልክ እንደዚህ ማለት ነው። ቺን አፕሊኬሽን ሜታማስክን ሰው እንዳይጠቀመው ነው እዚህ ጋር የምታስገቡት። እዚህ ጋር እኔ የራሴን ፓስወርድ አስገባለሁ ማለት ነው። ከዛ ካስገባችሁ በኋላ እዚህ የምታስገቧቸው ቃላቶች ምን መሆን መቻል አለባቸው? አንድ ካፒታል፣ አንድ ስሞል ሌተር፣ አንድ ደግሞ ካራክተር፣ ሌላ ደግሞ እንዲሁ ቁጥሮች ምናምን ያስፈልጉታል ማለት ነው። እዚህ ጋር በታች ደግሞ ምንድነው የሚለው እንደግመው ነው የሚፈልገው። እዚህ ጋር እንደግመዋለን ማለት ነው። ከላይ ያስገባነው ፓስወርድ እርግጠኛ መሆናችሁን ለማወቅ ነው ያስገባችሁት ፓስወርድ። አለዚያ
ያለ ሪከቨሪ ፍሬዝ ወይም ያለ እዚህ ፓስወርድ ምንም አክሰስ ማድረጋችሁ ለሜታማስክ ዋሌታችሁ። ሶ ከዛ እዚህ ጋር አንደርስታንድ ትላላችሁ፣ ኢምፖርት ማይ ዋሌት ትላላችሁ። እንደምታዩት ዋሌት ክሪኤሽን ሰክሰስፉል ይላል። አዲስ እንደከፈታችሁ አድርጎ ነው የሚያስበው፣ ግን ቴክኒካሊ ሪፍሬዝ ኮዳችሁ ስላለ ሶ በዛ ሪፍሬዝ ኮድ ላይ አካውንት ላይ የነበራችሁ አሴት ካለ እዚህ ጋር እንዲታይ ያደርገዋል። ሶ እዚህ ጋር ጋት ኢት ብላችሁ ተጨርሳላችሁ ማለት ነው። ከዛ እንደዚህ ኔክስት ስቴፕ ላይ ይሄዳል። እነዚህ ዝም ብሎ ነገሮች ናቸው። ኔክስት በላቸው። እዚህ ጋር ፒን ማድረግ እንደምትችሉ ምናምን ነው ይሄ የሚያወራው። ከዛ አለቀ ማለት ነው። እዚህ ጋር ትራይ አውት ማድረግ የምትችሉት ነገሮች አሉ፣ አዳዲስ ነገሮች ስዋፕ ምናምን ማድረግ። ለዚህ ማንበብ ነው እናንተ። እኔ ኤክስ ብዬ ልለፈው። በቃ እዚህ አካውንት ላይ እንደዚህ ያመጣኝ ማለት ነው። አሁን እዚህ ጋር ቺን ኤክስቴንሽን በተኗን ነክቼ ቺ ፒን ማድረጊያዋን በነካት እንደምታዩት ሜታማስክ እዚህ ጋር መጥቶልኛል ማለት ነው። ሾርት ከቷ እንደዚህ ያለሽ ማለት ነው። ግልጽ ነው ጋይስ። ሶ ሌላ ምንድነው ማወቅ ያለባችሁ እዚህ ጋር ኢቴሪየም ሜን ኔትወርክ ላይ ነው ያለው፣ ቢኤንቢ የለም። ስለዚህ ቢኤንቢ እንዴት መምጣት እንዳለበት ዴት ቢኤንቢ ኔትወርክን አድ ማድረግ እንደምትችሉ ካላወቃችሁ ለዚህ የሰራሁላችሁ ቪዲዮ አለ እዚህ ፕሌሊስት ላይ ማግኘት ትችላላችሁ። እሱንም ማየት ትችላላችሁ ማለት ነው። ለዚህ ቪዲዮ ይዤላችሁ የመጣሁትን ይሄኛውን ይመስላል። ስለተከታተላችሁኝ በጣም አድርጌ አመሰግናለሁኝ። እንደሁለ ጊዜው ላይክ፣ ኮሜንት፣ ሰብስክራይብ በማድረግ እንዲሁም የደውሏን በተን በማብራት እንደዚህ አይነት ጥሩ ኮንቴንቶች እንዲደርሷችሁ አድርጉላለሁኝ። በድጋሚ አመሰግናለሁ። ቻው።